አዲስ 1878 ይህ ያዲስ 1879 የግርጌ ማስታወሻ ነው። የዚያድ ባሪ ጦር ሀገራችንን በወረረበት ወቅት ሀገሬ ተወራ አልቀመጥም ያለው ሚሊሻ ዱባ ለቆርጮ በመስራቁ ግንባር ታሪክ ሰርቶ ታሪክ አኖሮ መንግስት ሁሉም ነገር ወደ ሰሜን ጦር ግንባር ብሎ መፈክር ሲያሰማ ወዶ ዘማቹ ሚሊሻ ወደዚያው ዘመተ። ሚሊሻ ዱባለ ከጀግናው አምበሳው 3ኛ ክፍለ ጦር ውስጥ በብርጋዴር ጀነራል ከበደ አርምዴ በሚመራው 92ኛ ሚሊሻ ብርጌድ ባልደረባ ሆነ። ሚሊሻ ዱባለ ቆርጮ በተለያዩ የኤርትራ ከተሞች ጀብሃንና ሻቢያን እየደመሰሰ ናቅፋ በር ድረስ ከገቡት ኃይሎች ያንደኛው አባል በመሆን ድንቅ ታሪክ ሰራ። ሚሊሻ ዱባለ ቆርጮ የሚገኝበት 92ኛ ሚሊሻ ብርጌድ ረፍት ላይ በነበረበት ወቅት በቀኝ ጠርዝ ላይ በመከላከያው ምሽግ አከባቢ ሻቢያ ማጥቃት ሰነዘረ። ውጊያው ከአቅም በላይ ሆነ። በዚህም የተነሳ ዱባለ ያለበት ጦር አፈገፈገ። ከሁለቱም ወገን ብዙ ሰው ሞተ፣ ብዙ ቁስለኞችም ተቆጠሩ። የዱባለ ሻለቃ ጦር ሲያፈገፍግ ዱባለ ቆርጮ ግን አላደርገውም አለ። ይህን ጦርማ እስከ መጨረሻው እፋለመዋለሁ ብሎ ተነሳ። በምሽጉ ውስጥ እስከ ወዲያኛው ያሸለቡትን የወደቁትን ጓደኞቹን ሬሳ ሲመለከት ገዳዮቻቸውን እበቀላቸዋለሁ ብሎ ማፈግፈጉን ተው። ዱባለ በጓደኞቹ ሬሳ መካከል በመሆን በድፍረት የመጣውን ጦር በአካባቢው ያገኘውን መሳሪያ በመሰብሰብ እያለዋወጠ ቦታ እየቀያየረ በኮረብታው ላይ ብዙ ሰው ያለበት በማስመሰል የሚፋለመውን በብዙ መቶ የሚቆጠር ጦር ያርበደብደው ጀመረ። ዱባለ ተፋላሚዎቹን ሲያሰኘው በቦምብ ይቀጠቀጣቸዋል፣ በመትረየስ እሩምታ ይገርፋቸዋል። ተፋላሚዎቹ ይሄን ጊዜ ጠረጠሩ። በርካታ ወታደር ያለ መሰላቸው። ማጥቃቱን ተውት። አንድ ቀን ሙሉ ታሪክ የሰራው ሚሊሻ ዱባለ ቆርጮ። ተፋላሚዎቹ ኃይል አሰባስበው ገጠሙት፣ በግራና በቀኝ አጣደፉት። እርሱም አልተበገረላቸውም። ዱባለ ተፋላሚዎቹን አባሮ ባለበት ምሽግ ተጨማሪ የወገን ጦር ሲመጣለት በረሃብና በውሃ ጥም ተዳክሞ በጥይት ተመቶ የተሰዋውን የኢትዮጵያን ጀግና ሚሊሻውን አስከሬን ወድቆ አገኙት። ጦሩ የዱባለን ጥንካሬና ጀግንነት አድንቀው የወደቀበትን ከፍታ ነጥብ 1590 ተራራ ዱባለ ተራራ ብለው ሰየሙት። በዚህ ብቻ ሳይሆን ዘመቻ ዱባለ ብለው ተፋላሚዎቹን አይቀጡ ቅጣት ቀጥተው ዱባለን በክብር ቀበሩት። ወደር የሌለው ለሀገሩ ክብር ከሶማሊያ እስከ ናቅፋ ዘምቶ ታሪክ የሰራው ሚሊሻ ዱባለ መንግስት የላቀ የጦር ሜዳ ጀግና ሜዳሊያ ከሞተ በኋላ ሸልሞታል። ለሀገር ክብር የወደቀውን ጀግናውን ዱባለ ቆርጮን ሁሌም ታሪክ ያስታውሰዋል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879
አዲስ 1879